ፍርደኛ ብርሃኑ ለማ ወንጀሉን የፈጸመው በአዲስ ከተማ ክፍለ ከተማ ነው። ለማህበራዊ ህይወታቸው ስንል ፊታቸውን የማናሳያችሁና ስማቸውን የማንገልጽላችሁ ያስገድዶ መድፈር ሙከራ ወንጀል ከተደረገባቸው ህፃናት ወላጆች መካከል ከአዲስ ፖሊስ ጋር ቆይታ ያደረጉት ወላጅ እናት በሰባት ዓመት ህፃን ልጃቸው ላይ ስለተፈጸመው ወንጀል አስረድተዋል። ሌላ ህፃን ልጆች እየተጫወቱ ነበር እዛው አካባቢ ላይ ማለት ነው፣ እዛው ግቢ ውስጥ። ከዛ እነሱ በሰዓቱ ይጮዋሉ። ሲጮው ምንድን ነው ብለን ስንወጣ ልጅቷን ልብሷን አውላልቋት ምናምን ገብቶ ሙከራ ሲያደርግ፣ ከዛ እኛም ተጠራጠርንና ፈራውኝና እቺ ልጅን አስወጣንና ከዛ ቦታ ላይ ማለት ነው የራሴን ልጅ አስገብቼ ለጠየቅ ጀመርኩኝ። አንቺስ ከዚህ በፊት እንደዚህ ሆነሽ ነበር ወይ? እንዴት ነው እሷን እንደዚህ ያደረጋት? አንቺን ስላት፣ አዎ እኔንም አንድ ቀን እናንተ የላችሁም ነበር ቤት ውስጥ እንደዚህ አስገብቶኝ እንደዚህ እንደዚህ ያደረገኝ። እዛ በቃ ወዲያውኑ እኔ ወደ አራተኛ ሄድኩኝ። አራተኛ ሄድን። ከዛች ልጅቱ ሙከራ ከተደረገባት ልጅ ጋር እናት ጋር ማለት ነው አራተኛ መጣን። እዚህ ቃላችን ሰጠ፣ ልጆቹን አምጡ ተባልን። ጋንዲ ይዘናቸው ሄድን። በዚህ እዚሁ ጋንዲ ይዘናቸው ሄደን ተመረመሩ። እነሱ ምንም ችግር የለባቸው ሙከራ ነው እንደተደረገባቸው ምንም አልሆኑም ተባለ። የግል ተበዳዮች ለፖሊስ ባቀረቡት አቤቱታ መሰረት ግለሰቡን በመያዝና አስፈላጊው ምርመራ በማጣራት ክስ ሊመሰረትበት ችሏል። ጉዳዩን ሲመለከት የቆየው የፌዴራል የመጀመሪያ ደረጃ ፍርድ ቤት አዲስ ከተማ ምድብ ችሎትም ግለሰቡ የ7ና የ13 ዓመት ዕድሜ ባላቸው ሁለት ህፃናቶች ላይ ባደረገው የአስገድዶ መድፈር ሙከራ ወንጀል በጽኑ እስራት እንዲቀጣ የወሰነበት መሆኑን የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ የሴቶችና ህፃናት ወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር ጸጋይ ታምራት ገልጸዋል። ተበዳይ በመለከቱት መሰረት ተጠርጣሪ ከተያዘ በኋላ ያሉት ምርመራ ማስፋት ስራዎች በመጀመሪያ በ13 ዓመቷ ላይ በተፈጸመው ወንጀል ተነስተን በዛ ላይ ምርመራ ማስፋት ስራዎች የተለያዩ ጥያቄ በመጠየቅ እንደዚሁ ተጨማሪ አቤቱታና ክስ የቀረበበት ሁኔታ አለ። ምርመራችንን ካጣራም በኋላ ያው የፌዴራል ጠቅላይ አቃቢ ሕግ ክስ መስርቶ ለፌዴራል ለአዲስ ከተማ ፌዴራል የመጀመሪያ ደረጃ ፍርድ ቤት አዲስ ከተማ ምድብ ችሎት መዝገቡ ቀርቦ በአጠቃላይ በተከሳሽ ላይ የ18 ዓመት ጽኑ እስራት ውሳኔ አሳርፎበታል። ወላጆች የልጆቻቸውን እንቅስቃሴና ውሎ መከታተል እንዳለባቸው የገለጹት ምክትል ኢንስፔክተር ጸጋዬ ታምራት ወንጀሉ ተፈጽሞ ሲገኝም በአፋጣኝ ለጸጥታ አካላት ማመልከት እንዳለባቸው አሳስበዋል።